ቢሊዮን ኪሎ ሜትር ውሃ ከኢትዮጵያ ማንጠር እየፈለገ አንድ ኩባያ ውሃ አትጠቀሚ ማለት ኢሰብአዊነት፣ የግብ ግብ ከፍተኛ በሰው ልጆች ላይ ተወጀል ነው ሚሆነ የ1902 የተፈረመው ስምምነት እንደ መከራከሪያ ሲቀርብ አሁን ያለው የድርድር ሂደት ላይ በትክክል እነሱ እንደሚሉት ተጽዕኖ ይኖረዋል ወይ? ይሄ ወጭን አይደለም በግራዋት ስታሩ የቀረበን ተገላላይ ምታደርጓል ያን ነው የገጠመው። ዲፕሎማሲያዊ ኢምፕሊኬሽኑ በተለይ ለኢትዮጵያ ምን ማለት ነው? በጥቅምት ወር መጨረሻ አካባቢ መጨረሻ ሳምንት ደብዳቤ ጻፉና ላለፉት 9 ዓመታት ስትነጋገሩበት ወያችን አውቃለና እስኪ ተጋታችሁ ዶላጃችሁን እንስማችሁ። ዶሚስ ያገኝ ይቀርባል ያው እንግዲህ ታሪ አክባሪ ማለት ነው ይሄ ችግር የለው። እንግዲህ ጅራት በኋላ ይባላል ያለው ነገር በቃ ስሱምነት እናጥቅላችኋሉ አታረቁንንም ከታዛብነትን እየወጣችሁ ስለሆነ እረፉ አይሁንም ይሄ አይጠቅሙም አለመፍቀድ አይቻልም ነበር ወይ? ይሄንን ማነሳው ለምንድን ነው? ፓርቲኩላርሊ የዓለም ባንክ ኢንቮልቭመንት ፕሮብለማቲክ ነው ብለው የሚያነሱ ሰዎች ስላሉ ነው። ዓለም አቀፍ ባንኮች ቡድን አላዋጣትም፣ የሶስትዮሽ ብሔራዊ ኮሚቴ አላዋጣትም፣ የናሽናል ዲፌንስ ሳይንስ ሪሰርች ግሩፕ አላዋጣትም። ጤና ይስጥልን ተመልካቾች፣ ፕራይም ወቅታዊ ተጀምሯል።